ጻፉ ታሪክ የሚያጠነጥነው በባቢሎን ከተማ ስለነበረ አንድ ሀብታም ሰውና እንዴት ወደ ሀብት እንደተሸጋገረ ሸክላ የሚቀርጽ ሰው ነው የነበረው። ከዛ ስራ ተነስቶ የስራ ትንሽ ትልቅ የለው ከዛ ስራ ተነስቶ እንዴት ወደሚፈልገው ደረጃ እንዴት እንደደረሰ ነው የሚያሳየው መጽሐፉ። ብዙ ታሪኮች አሉት። በጣም ነው ደስ የሚለው መጽሐፉ። የእውነቴን ነው የምነግራችሁ። መጽሐፉ ላይ ያሉትን ፕሪንሲፕሎች ከተከተላችሁ ማለት ነው ዩ ካን ቼንጅ ዩር ላይፍ፣ ህይወታችሁን መቀየር ትችላላችሁ። በጣም ሲምፕል፣ በጣም ኢዚ የሆነ ፕሪንሲፕል ነው ያለው። ሶ የመጀመሪያው ቻፕተር ላይ ስናወራ ወርቅ የተመኘው ሰው ነው የሚለው። ወርቅ የተመኘው ሰው ማን ነው? ባንሲር የተባለ ሰረገላ ሰሪ ነው። እና ወርቅ ተመኝቶ እንዴት ከጓደኛው ከኮቢ ጋር ሲያወሩ ችግራቸውን እሰራለሁ፣ ሌት ተቀን እሰራለሁ፣ ግን ምንም የሚበረክትልኝ ነገር የለም፣ ገንዘብ እያያዝኩ አይደለም ብሎ ኮምፕሌን ያደርጋል። ማን? ባንሲር። ኮቢ ምንም እንደዛ አይነት ችግር ነው ያለብኝ። መጀመሪያ ግን ብድር ሊበደረው ነበር ሄደው ኮቢ። ብድሩን ከመበደሩ ይልቅ እንደውም ተወያይተው አወርተው ከዛ እንደውም እኮ አሁን አርካድ የሚባለው ጓደኛችን አብሮ አደጋችን አግኝቼው ነበረ በወርቅ ሰረገላ ይሄድ አልናቀኝም፣ ሰላም አለኝ። ሌሎቹ ቢሆን ጥለውኝ ይሄዱ ነበር፣ ይንቁኝ ነበር። አንደርስታንድ ቢያደርጉት እንኳን ያሉበት ስታተስ ነው የሚወስነው አለ። እና ሄደን ለምን አናናግረውም ይላል። ሄደው ለማናገር ሲነሱ ግን ምንድን ያሉት ሁለቱም ጓደኞቻችን አብሮ አደግ ጓደኞቻችን ይዘናቸው እንሂድና እነሱ የሚማሩ ነው ያሉት። ስንቶቻችሁ ናችሁ? የመጀመሪያው ቻፕተር መልእክት ምንድን ነው? ስንቶቻችሁ ናችሁ የተሻለ ነገር ስታዩ፣ ጥሩ ቢዝነስ ወይም ጥሩ የተሻለ ትምህርት ሊሆን ይችላል፣ የተለያየ ነገር ስታዩ ለሰው የምታካፍሉት ስንቶቻችሁ ናችሁ? ለጓደኞቻችሁ፣ ለእህት ለወንድሞቻችሁ፣ አብሮ አደግ ለሆኑ ሰዎች፣ ኢቭን ለማታውቋቸው ሰዎች። እዚህ እኔ ሁሉን ሰው አላውቀውም አይደለም፣ ትንሽ ሰው ነው በክሎዝ በፐርሰናል ሌቭል ላቅ የምችለው በጣት አይቆጠርም። ግን ለሌላው ሰው ያለኝን ነገር ማካፈሌ ምንድን ነው ችግሩ? የሚያስተጋባ ከሆነ ወጣችሁ እንደገና ግቡ፣ እንደዛ የሚሻለው። የመጀመሪያው ቻፕተር ይሄ ነው። ሁለተኛው ቻፕተር የሚያወራው ስለ ዋናው ገጸ ባህሪ ስለ አርካድ ነው የሚያወራው። አርካድ በባቢሎን ውስጥ የነበረ ከበርቴ ሰው ነው እና እነዛ ሰዎች ተሰባስበው ሄደው ሲጠይቁት እንዴት ከበርቴ ሆንክ? እንዴት ሀብታም ሆንክ? እንዴት ሀብት ልታፈራ ቻልክ? አሉት። ከዛ በኋላ ታሪኩን ነገራቸው። አንድ ሰው ነበረ፣ እሱም መጥቶ እኔን ሸክላ ላይ የዘጠነኛውን የባቢሎን ሕግ ማለት ነው ቅረጽልኝ አለኝ። ከበርቴ ሰው ነው። ቅረጽልኝ ሲለኝ ልቀርጽለት ስሞክር ስሰራ ሊደርስልኝ አልቻለም። በሁለት ቀን ነበር የሰጠኝ፣ ግን በጣም ተናደደብኝ ይላል። ተናደደብኝና ቢመታኝ በወደደ ግን የከተማው ከንቲባ እንዲመታኝ አያደርግም ወይም አቢዩዝ እንዲያደርገኝ አይፈቅድም። በዛን ሰዓት ያው ባሪያዎችን አቢዩዝ ያደርጋሉ፣ ግን እኔን አቢዩዝ ሊያደርገኝ አልቻለም ብሎ ይናገራል አርካድ ማለት ነው። ነገር ግን ምናልኩት በቃ የፀሐይ ሳትወጣ በጠዋት ፀሐይ ሳትወጣ በጠዋት ተነስቼ እሰራልሃለሁ፣ ጨርስልሃለሁ፣ ጠዋት በቃ እደርስልሃለሁ፣ ግን እንዴት ሀብታም እንደሆንክ ከነገርከኝ የማደርግልህ ብሎ ባርጌን አደረገ ማለት ተከራከረ። ሰውየውም ስቆ አልጋሚሽ ነው የሚባለው፣ ሰውየውም ስቆ በቃ በጣም ትገርማለህ ምናምን ብሎ እሺ ብሎት ሄደ። ከዛ ደ ኔክስት ዴይ ሲመጣ እንዴት አድርገ ነው ሀብታም የሆንከው? እንዴት አድርገ ነው ሀብት ያፈራኸው? እንዴት ነው ደስተኛ ህይወት መኖር የቻልከው? የምትፈልገውን ነገር አሟልተህ ብሎ ጠየቀው። እንትኑ ሲሰጠው መልሶ አለው ከምሰራው ውስጥ 10% ወይም አንድ አስረኛው አንድ እጅ ከአስሩ ውስጥ መጀመሪያ ለእኔ ነው የሚከፈለው። ከዚ ይሄ ነው በቃ ሚስጥሩ አለ። በጣም ተናዱ ማለት ነው አርካድ። የስ ዳስ ሴክሬት። እሺ ምንድን ነው ማደርገው ምናምን ነገር ምን አለው። ባቢሎን ውስጥ ኢቨን ለምትለብሰው ሳንዳል ጫማ፣ ለምትለብሰው ጋርመንት፣ ለእያንዳንዱ ለሮብ፣ ለሁሉም ነገር ትከፍላለህ። መቼ ነው ለራስ ከፍለህ የምታውቀው ይለዋል። ኦኬ ከዛ ጀስት ኪፕ ዱይንግ ዳት፣ ከዛ በኋላ ያንን ዩኒቨርስቲ አደርገዋለሁ ይለዋል። እሱም መክፈል ጀመረ። ተበዛ ተስማምቶ መክፈል ጀመረ። አመቱ ሙሉ ሲሰራ ከረመ እና ወደ ሩቅ ሀገር የሚሄድ አንድ የሸክላ ሰሪ ነበረ፣ የጡብ ምናምን የሚነግድ ማለት ነው። ለእሱ የተለያዩ ጌጣጌጦችን ከፎኒሽያን ገዝታ አምጣልኛሉ። ያ ሰው የሸክላ ነጋዴ እንጂ የተለያዩ ጌጣጌጦች ወይም የውድ የሆኑ እንቁ ጌጣጌጦች እውቀቱ የለውም። እውቀት ያለው ሰው አይደለም። ሰጠው እንዳለ ያጠራቀሙን። አንድ ዓመት ሄዶ ምንድነው ይዞለት የመጣ ስብርባሪ ብርጭቆ ነው ይዞለት የመጣ ሸውደውት። ከዛ አልጋመች ተመልሶ መጣ በዓመቱ። እንዴት ሆነ እንዴት ሆነል ምናምን ሲለው ያጠራቅም የነበር እንደዚህ እንደዚህ ተበላው። ከዛ ዩ አር ፉል ምናምን አለው። ምን አለው? ከዛ ግን አለው ኪፕ ዱዊንግ ዳት እንደገና ደገሙ አለው። አሁንም አጠራቀመ። ከዛ አንድ የጦር ጋሻ የሚሰራ ሰው ነበረ።
ከሱ ጋር ሲልቨር እንዲ እየገዛ ብሮንዝ ምናም እየገዛ ስለሚሰራ ለሱ አበደረውና ኪራይ ይከፍለዋል ማለት የብሩን ኪራይ ማለት ነው አራጣ ባሉት ያንን ብር ወለድ ያመጣል አንዳንዱ ሰው አራጣ እኮ ሐጽያት ነው ምናምን ይልና ባንክ ሄዶ ይበደራል በወለድ what is the difference bank institution ስለሆነ no የኛ ማይንድሴት ገንዘብ ላይ ያለን ማይንድሴት በጣም ትዊስትድ የሆነ ስለሆነ ነው እንደዛ ምናስበው እንጂ ባንክ ብድርና ቁጠባ ሄደ እየተበደርክ ከሰው ተበድሬ ለዛ ለተበደርኩት ገንዘብ ወለድ አልከፍልም ብለህ መታሰብ ከሆነ ሮንግ ስለዚህ ከዛ ያጠራቀመ ከረመና በአመቱ መጨረሻ ላይ ለሚስቱ ለሱ የተለያየ ልብስ የተለያየ ጌጣጌጥ ብዙ ነገር አደረገ አልጋመሽ ተመልሶ መጣና ምን አደረክ ሲለው አመቱ ሙሉ ሴቭ አድርጌ ግን ፈታልኩበት ዘናልኩበት በትርፉ ግን ስቲል ብሩ እየሰራ ነው አለ you are fool ልጆቹን ነው የበላቸው የወለዱ እንትም ወርቁ የወለዳቸውን ሲልቨርና ብሮንዝ ነው የበላው የወለዱ እየበዙ መሄድ ይችላል ነበር ያ ምንድነው ያላችሁን አርጅ ያላችሁን ግራቲፊኬሽን ኮንትሮል ማድረግ ኢሞሽናችሁን ስሜታችሁን ኮንትሮል ማድረግ ማለት ነው እንደዛ ይለውና ይሄዳል አሁን ከዛ ተማረና ለሁለት አመት ሲሄድ አደረገ ሁለት አመት በኋላ ተመልሶ መጣና ጠየቀው እንዴት ነው አለው አሁን በጣም ተሻሽያለሁ አሁን እንደውም ሳትስፋይድ አይደለሁም ብዙ ይቀረኛል ያደገ ነው ብሬ ገንዘቤ እየጨመረ ነው ሀብቴ እየጎለበተ ነው አም ሪሊ ሃፒ እኛ ገንዘብ ስናገኝ በድህነታችን በልጅነታችን ያጣነውን ጫማ ወይም ያላገኘነውን ነገር ቶሎ ገዝተን በዛ ሾው ማድረግ ነው የምንፈልገው እንጂ ዘላቂ የሆነ ሀብት ማፍራት አንፈልግም ዘላቂ የሆነ ለቤተሰብ ለወገን ለራሳችን ለቤተሰቦቻችን ሁሉ በዘላቂነት ሊቆይ የሚችል ነገር አንገነባም that's a problem ብዙዎቻችን including me ሁላችንም ጋር ያለ ችግር ነው ብዬ ማሰብ ይከብደኛል አንዳንድ ሰዎች ጎበዝ ሰዎች አሉ ያው ስትራክቸር ዲሆነ ሴቪንግ ባይሆንም ማለት ነው ባገኙት አጋጣሚ ሴቭ ያደርጋሉ ጎበዞች አሉ ይሄንን ይላቸዋል ከዛ በኋላ ሶስት አይነት ግሩፕ ሆኑ ተሰብስበው ሄዶ ሊማሩ የነበሩት ሶስት ግሩፕ ላይ ነበራቸው አንደኛዎቹ ግሩፖች ያፌዙ ነበር አሁን እዚህ 90 ሰው ተቀምጦ 10 ሰው ሊያፌዝ ይችላል 5 ሰው ሊያፌዝ ይችላል 20 ሰው ሊያፌዝ ይችላል ምንድነው የሚያወራው ይሄ መላጣ ማለት ብሎ ማለት ነው ከዛ ደግሞ ቀሪዎቹ ግሩፖች ደግሞ ግራ ገብቷቸዋል ምንድነው ያወራው ብለው ቀሪዎቹ ደግሞ አይናቸው ተገልጧል ነው የሚለው ከዛ በኋላ በየአመቱ እሱ ጋር ይሄዱ ትምርት ይወስዱ ነበር ይማሩ ነበር ህይወታቸውን ለመቀየር እኔ በህይወትህ ፋይናንሻሊ ያገኘው ትምርት በጣም the best ትምርት በትሉኝ እዚህ መጽሐፍ ላይ ያገኘው ነው ፋይናንሻሊ በሌላ ህይወት መስካር ለኝ ያልኳቸዋል ፋይናንሻሊ this is one of the best book the best ማለት ነው በቃ በደንብ ነው ስትራክቸር ዳር ወዳችሁን ራሱ እንዴት እንደምትከፍሉ የሚያሳያችሁ ስለዚህ ይሄንን ነገር ይነግራችሁና ይለያያሉ ማለት ነው ከዛ በመቀጠል በሶስተኛው ቻፕተር ዲስከስ ያደረግነው ሰባቱ የነተበን ቦርሳ ማወፈር ምንችልባቸው ሰባቱ መድሃኒቶች ነው የሚለው አርካድ ከንጉሱ በተሰጠው ተዛዝ መሰረት 100 ሰዎችን ለማሰልጠን የቴምፕል ኦፍ ለርኒንግ ሚባል አላቸው እዛ ሰብስቦ ሲያሰለጥናቸው ሰባቱ ኪዩሮች እነዚህ ናቸው ብሎ ያስረዳል በደንብ ይጠቅማቸዋል ኖት ብትይዙ እነዚህን በተለይ የመጀመሪያው ቦርሳችሁን ማወፈር ጀምሩ ነው የሚለው ቦርሳን ለማወፈር you have to pay yourself 10% consistently every pay ስራ ተቀጥራችሁ ሊሆን ይችላል ቢዝነስ ሊኖራችሁ ይችላል 10% አሳይን ማድረግ አለባችሁ 10% ማለት ወደ ጎን መተው አለባችሁ ያ 10% የሚቀመጥ ነው ተቀምጦ ዝም ብሎ የሚጠራቀም ሳይሆን at some point you are going to use it invest አርጉታላችሁ ለቤት ዳውን ፔመንት ተቀምበት አላችሁ የተለያየ ቢዝነስ የምትገቡበት ቦታ ላይ ያገለግላችኋል ያብር 10% ዝቅ አርጋችሁ ህይወታችሁ ምንም አይሆንም ምንም ማለት ነው ያንን መልመድ ኮንሲስተንሲውን ከለመዳችሁት ሀቢት ይሆናል ከዛ በኋላ ልክ ሌሎች ሰዎች እንደሚያደርጉት ማድረግ ትችላላችሁ ማለት ነው የመጀመሪያ ይሄ ነው ሁለተኛው ደግሞ ኤክስፔንዲቸራችሁን ወይም ወጫችሁን መቆጣጠር በሳምንት የምታወጡት ወጪ ኔሴሲቲ ወይም ደግሞ አስፈላጊ ነገር ከምትሯቸው ውጭ አላስፈላጊ የሆነ ነገር ምንድነው የምታወጡት ስታርባክስ በየቀኑ ሁለት ይሄርክ ቡና ነው የምትገዛው ወይስ እቤትህ አንድ እንትን ባጉ ነው የሚሆነ ነገር ገዝተህ በስነ ስርዓት ቤት መጠቀም ትችላለህ በካፒ ዘይወጣ ካን ዩ ዱ ዳት ያንን ማድረግ ትችላለህ ትችያለሽ ያንን ዳትስ አ ፖይንት ያንን ነው እያልኳችሁ ያለሁት ሁለተኛው ወጫችሁን መቆጣጠር ለዛ ምንድነው የምታደርጉት ማስታወሻ ደብተር ይዛችሁ ሱቅ ስትሄዱ 10 ሳንቲም ለምን አይሆንም 50 ሳንቲም ጻፉት ልዩነቱን ያወቃችሁት እንድትሄዱ ገብጋባ ለነው ነው እንደዛና በየለኖርበት ለትሉት ይችላል አላችሁ ኦፍ ኮርስ ዩ ካን ዱ ዛት
you can do that. ዛሬ የምመጣበት ቻፕተር እሱን ነው የሚያሳያችሁ. You can do that. ግን ወርዝ ያረጋል በጣም. ለፍታችሁ ነው እንጂ ሰርቃችሁ አይደለም ያመጣችሁት. ተሰርቆ አይደለም ያ ገንዘብ የመጣው ተሰርቶ ነው. ተሰርቶ የመጣ ገንዘብ የሚወጣው ለምንድን ነው? ዝም ብሎ ያላግባብ ሌላ ሰው ለማክበር ወይስ ሪዝነብል የምትፈልጉት ነገር ነው የምትገዙት? ይሄንን መረዳት ያስፈልጋል. ከዛ ደግሞ ያጠራቀማችሁት ገንዘብ እንዴት ማልቲፕላይ እንደሚያደርግ ወርቅ ነው የሚለው እዚጋ ገንዘቡ እንዴት ማልቲፕላይ እንደሚያደርግ ኖሌጅ ከሰዎች ቅሰሙ. እንደዛ ለሸክላ ሰሪው ገንዘቡን ሰጥቶ እንደተበላው እንዳርካድ ሳይሆን ምንድን ነው የሚያስፈልገኝ? ገንዘብ ስላላችሁ ብቻ ኦንላይን ቢዝነስ ጥሩ ነው ስለተባላችሁ ሮጣችሁ መግባት የለባችሁም. ይሄ ክሪፕቶ ከረንሲ እዚጋ እንሸጣለን በዋትስአፕ ግሩፕ አለ ምናምን ብሎ እስካሚያርጓችሁ ሰዎች ጋር ሄዳችሁ መግባት የለባችሁም. ኤግዛክትሊ ውቀት ያካበታችሁበት ወይም የተማራችሁበት አሊያም ደግሞ በሙያው ላይ ያለ ሰው አማክራችሁ ነው መግባት ያለባችሁ ገንዘባችሁ እንዲባዛ ማድረግ የምትችሉት። በአራተኛ ደረጃ ግን you have to guard your treasure. ያላችሁን ሀብት አንጥሮ ሀብታችሁን መከላከል አለባችሁ ፕሮቴክት ማድረግ አለባችሁ. ፕሮቴክት ካላደረጋችሁት it will slip up. ይሄዳል ከእናንተ ከጃችሁ ወጥቶ ነው የሚሄደው. ስለዚህ ያንን ማወቅ አለባችሁ. በአምስተኛ ደረጃ ደግሞ ፕሮፊታብል የሆነ ኢንቨስትመንት መፍጠር አለባችሁ. ለዚህ ደግሞ እንደዋና ነገር ማሰብ ያለባችሁ አምሮአችሁ ላይ መምጣት ያለበት አሴት በተለይ ደግሞ ላንድ ኤንድ ቤትና መሬት የሚባለው ላይ ትኩረት ማድረግ አለባችሁ. እንዴት አድርጋችሁ የት ቦታ ላይ ምን አይነት ስትራቴጂ ቀርጻችሁ ያንን ነው ማሰብ ያለባችሁ. በስድስተኛ ደረጃ ደግሞ የፊውቸር ኢንካም ወደፊት ለእናንተም ለቤተሰቦቻችሁም የሚጠቅም ቋሚ የሆነ ፍሎው እንዲኖር ማድረግ አለባችሁ. ፓሲቭ መኒ ሊሆን ይችላል በተለያየ መንገድ ማለት ነው. በሰባተኛ ደረጃ ደግሞ መማር ያስፈልጋል የተለያየ ስኪል. አንድ ሰው አንድ ሙያ ላይ አንድ ሙያ ብቻ የሚችል ሰው ያ ሙያ ነገ ማለት ከእንትን ውጪ ሊሆን ይችላል ማለት ነገ ከነገ ወዲያ ምንም የማይጠቅም ሆኖ ልታገኙት ትችላላችሁ. ግን ሌላ ኤክስትራ ሙያ ኤክስትራ ልምድ ኤክስትራ ተጨማሪ ነገር የምትማሩ ከሆነ የተለያየ ስኪል የምትማሩ ከሆነ ይሁን ቢያምል እኔ በፊት አያቴ አናጺ ነው ሐኪም ነው ማለት ሜዲካል ዶክተር ምናምን ሆኖ እንዳይመስላችሁ ሐኪም ነው. መርፌ ወጋል በስነ ስርዓት መድኃኒት ያመጣ ምናምን በጣም የታወቀ ሐኪም ነው. ነጋዴ ነው. ሬዲዮ ይጠግናል ቴፕ ምናምን ይጠግናል. በጣም የሚገርም ሰው ነበር. ያ ሁሉ ስኪል አለው እንግዲህ ተመልከቱ. ያ ሁሉ ስኪል አለው እና ከዛ አይታችሁ የምታድጉት ምንድነው አንድ ስኪል አይደለም ለሰው ልጅ የሚያስፈልገው. You need to know ብዙ የተለያዩ ነገሮችን ማወቅ ያስፈልጋል. አንድ ሰው አንድ ቢዝነስ ላይ ካለ በቃ ስታካርጉ ከዛ መውጣት የለብኝም ብሎ የሚያስብ ሰው ብዙ ሰው ነው ያለው. እና ይሄ አንዱ እኔ በህይወት የተማርኩት አንድ ትልቅ ነገር ቢኖር አያቴ ብዙ ነገር አስተምሮኛል. የእናቴ አባት ማለት በጣም ጎበዝ ነው. He was really genius በጣም. እና ያንን ነው እዚህ ጋር የሚያስቀምጠው ማለት ነው. ከዛ በአራተኛው ቻፕተር ላይ meet the goddess of good luck ይላል. አርካድን ጠየቁት ቦርሳ መንገድ ላይ ያገኘው ሁሉ ጊዜ ይሄንን እድል ማግኘት ይችላል ወይ ሲሉስ ነው ኦፖርቹኒቲን መጠቀም ነው መልካም እድል አለ ወይ እድለኛ ነው የሚያስብለው ለሰው ልጅ ኦፖርቹኒቲን ወይም ያጋጠመንን ነገር መጠቀም ነው. እንደ ኤግዛምፕል እዛ ከተሰበሰቡት ሰዎች ውስጥ አንደኛው ምን ይላል በግመልና ፈረስ ልገዛ ሄጄ በቅሎ ልገዛ ሄጄ አጥቼ ተመለስኩኝ ከባሪያዎች ከአገልጋዮች ጋር ይላል. እና በር የባቢሎን በሩ ተዘጋ እና ውጭ ማደር ነበር ብንድንኳን ጥለን ይያለ በጣም ብዙ በጎች ያለው አንድ ነጋዴ መጣ. ያ ነጋዴ መጥቶ ይላል ግዛኝ እኔ ሚስቴ ታማ ለሄድ ነው አንድ አገልጋይ ያለኝ ጎበዝ ነው አንድ ሶስተኛውን ለሱ ስጠው ሁለት ሶስተኛውን ለኔ አሁን ስጠኝና ለሄድ ሲለኝ ለመቁጠር ተቸገርን በጎቹ በጣም እየተቀበዘበዙ ከመብዛታቸው የተነሳና ነው ነገጧት ብያልኩት. እንደተኛን ጧት በሩ ሲከፈት አራት ገጆች ሩጠው መጡና እንዳል ለቅሞ ይዘዋቸው ገቡ ይላል. ከዛ እንደውም አንድ ሴሪያዊ ምን ይላል ዛሬ ይሄንን በእናንተ ቋንቋ ምን እንደምትሉት አላቅም በባቢሎን በፐርሺያ ቋንቋ ምን እንደምትሉት አላቅም በእኛ ቋንቋ ግን ይሄ የሚያወላዳ ሰው ወይም ደግሞ ፕሮክራስቲኔት የሚያደርግ ሰው ነው ይላል. የሰው ልጅ ፕሮክራስቲኔት ካደረገ ለነገ ለበኋላ ብሎ ካዘገየ የስድሉ ያልፈዋል እድለቢስ ነኝ ይላል. የአርባ ቀን እድሌ ነው ምናምን ትላላችሁ ነው የአርባ ቀን እድል አይደለም. ሌዚነትን በዛ አታካይ ሌዚነትሽን በዛ አታካይ. ምክንያቱም የአርባ ቀን እድል አይደለም. የሰው ልጅ ያለውን ተሰጥኦውን መጠቀም የሚችለው ውስጥ ገብቶ መቆፈር ሲችል ነው. እዚህ ውስጥ ነው ያለው የወርቁ ማዕድን እዚህ ውስጥ ነው ያለው የዳይመንዱ ማዕድን ገብቶ መቆፈር ነው መቆፈርና ማግኘት ማለት ነው. ከዛ በአምስተኛ ደረጃ ማን በአምስተኛው ቻፕተር ላይ the five laws of gold ሚል ካላባብ ለአገልጋዮቹ የነገራቸው ከኖማሲር
የተማርኩት ወይም የተረዳሁት ብሎ የነገራቸው ታሪክ ነው። ኖማሲር ደግሞ ማለት የአርካድ ልጅ ነው። አርካድ ለኖማሲር ሀብት እንዳካፍልህ ወይም ማለት የኔን ሀብት እንዳወርስ ከፈለግ ሁለት ነገር ነው የምታደርገው፣ ውጣ ከቤት። አንድ ሻንጣ ሙሉ ወርቅ ሰጠው፣ በአንድ ሻንጣ ሙሉ ደግሞ ጥበብ ሰጠው። ቹዝ ብሎ ሰጠውና ሄደ። ከዛ በኋላ መጀመሪያው በወርቁ ላይ አተኩሮ ብዙ መከራውን ሲያይ ከቆየ በኋላ ወርቁን ሁሉ አጥቶ መጨረሻ ትዝ ሲለው አባቱ የሰጠው በሸክላ ላይ የተጻፈ ጥበብ አለ፣ አምስት የወርቅ ህጎች። እነዛን ጥበቦች እንደገና መከለስ ሲጀምር ሂ አንደርስታንድስ። ከዛ በኋላ እንዴት አድርጎ ሪከቨር አድርጎ የአባቱን ወርቅ መልሶ ሌላ ተጨማሪ ሻንጣ ይዞ መጥቶ እቤት እንዴት ለአባቱ እንዳስረከበ ያስረዳል። አምስቱ የወርቅ ህጎች ምንድን ነው የሚሉት? ወርቅ አምስቱን ህጎች ላምጥላችሁ። ወርቅ በደስታ የሚመጣውና በመጠንም የሚጨምረው ሁልጊዜም 10% በታች ሳይሆን 10% በላይ ለራሱ መክፈል ለሚጀምር ሰው ነው። ወርቅ የሚያከብረውን ያከብራል እንደማለት ነው። ከዛ ይቀጥልና ወርቅ ደግሞ በጣም በታታሪነት የሚያገለግለው ደስ ብሎት የሚያገለግለው ወይም ገንዘብ ማለት ነው፣ ፕሮፊቴብል የሆነ ኢንቨስትመንት ወይም ፕሮፊቴብል የሆነ ኢምፕሎይመንት ላይ የሚያስቀምጠውን ሰው ሲያገኝ ነው። በሶስተኛ ደረጃ ደግሞ ወርቅ ጥብቅ ብሎ አታሽድ የሚሆነው ኮሸስ ከሆነ ኦነር ነው ይላል። ጠንቃቃ ከሆነና አስተዋይ ከሆነ ባለቤት ነው። ገንዘባችሁን እናንተ ጠንቃቃ ካልሆናችሁና አስተዋይ ካልሆናችሁ ገንዘባችሁ እናንተ ጠላት ነው እንጂ ወዳጅ አይሆንም፣ ኔቨር ማለት ነው። በአራተኛ ደረጃ ምን ይላል? ወርቅ ከአንድ ሰው እጅ አምልጦ የሚሄደው ይላል ቢዝነሱን ኢንቨስት የሚያደርግበትን ቢዝነሱን ወይም አላማውን የማያውቅና ምንም ፋሚሊያሪቲ የሌለው። አንዳንድ ሰዎችን ዝም ብላችሁ አስተውሏቸው። ገንዘብ ስላላቸው ብቻ ፊልም ኢንዱስትሪ ውስጥ ዳይሬክተር መሆን እፈልጋለሁ ወይም ፕሮዲውሰር መሆን እፈልጋለሁ ብድብል ዝም ብሎ ገንዘብ ስላላቸው ብቻ ማለት ነው። ከዛ ይከስራሉ፣ ኦንላይን ቢዝነስ ይገባሉ። ምንም ከሰው ጋር ማለት ነው አይደለም፣ በስልክ ደውሎ ሰዎችን የሴልስማንሽፕን ዴቨሎፕ አድርጎ ሸጦ ለመምጣት ይቅርና ማለት ነው ከገንዛ ከቤተሰባቸው ጋር በስነስርዓት ተግባብተው ኮሚኒኬት ማድረግ የማይችሉ ሰዎች ኦንላይን ቢዝነስ ላይ ይገባሉ። ከዛ በኋላ ምድር የሚሉት ከሰርኩ አከሰረኝ ምናምን ይላሉ። እነዛ ምላጭ የሆኑ ሰዎች ግን ዴይ ሴል ዴር ቢዝነስ። እናንተ ከሰራችሁ አልከሰራችሁ ዴይ ዶንት ኬር አዝ ሎንግ አዝ እናንተ ገንዘባችሁን እስከሰጣችኋቸው ድረስ። ለዛ ነው መጠንቀቅ የሚያስፈልገው ማለት ነው። በአምስተኛ ደረጃ ያለው የወርቅ ህግ ደግሞ ወርቅ ከአንድ ሰው እጅ አመልጦ የሚሄድበት በጣም ፎርስ የሚደረግ ከሆነ ወርቁ ያላግባብ ያልሆነ ቦታ ላይ የሚሆንና ትሪክስተርስ ወይም አጭበርባሪዎች ጋር የሚሸወድ ሰው ከሆነ በፍጹም ወርቅ ከዛ ሰው ጋር አይቀጥልም፣ ወዳጅነትም ሊኖረው አይችልም። ሶ ይሄ በአምስተኛ ደረጃ ነው። በስድስተኛ ደግሞ ጎልድ ሌንደር ኦፍ ባቢሎን ይላል። የጎልድ ሌንደር ኦፍ ባቢሎን ታሪክ ስለ አንድ ሮዳን ስለሚባል ሰው እና ስለ ማቶን ስለሚባል ወርቅ አበዳሪ ነው የሚያወራው። ማቶን ሮዳን ለንጉሱ የጦር ቀስት ሰርቶለት ጦር ሰርቶለት በጣም ስለተደሰተ 50 የወርቅ ፍርቃጭ ይሰጠዋል። ያን የወርቅ ፍርቃጭ የወርቅ ሳንቲም ይዞ እህቱ ለባሌ ያበድረው፣ ባሌ መስራት ይፈልጋል፣ የማያውቀው ልምድ የሌለው ቢዝነስ ላይ መስራት ይፈልጋል ባሏ። ስለዚህ ለእህቱ ማበደር ይፈልጋል ግን ፈራና ከዛ ወርቅ አበዳሪው ጋር ሂዶ ምክር ጠየቀ። ወርቅ አበዳሪውም ነገረው ስንት አመት ሰራ በዚህ ስራ ላይ ያለው፣ ሶስት አመት ስትሰራ ስንት የወርቅ ፍርቃጭ አካብተሃል ወይም አለ ሲለው፣ በሶስት አመት አካብተህ ይኸው በመጨረሻው ግን 50 አገኘህ። የሰራህበት የ50 አመት ልምድህ ነው ይሄ። ለምንድን ነው የምትሰጠው ለእሷ? አይኖ ተወዳታለህ፣ ነገር ግን በፍጹም ኦብሊጌሽን የለብህም። ባሏ ትክክለኛ ፕሮፖዛል ይዞ ከመጣ አሳማኝ ሆኖ ካገኘው የስ፣ ግን ታምንበታለህ ያመጣውን ፕሮፖዛል? በፍጹም። ስለዚህ ዶንት ዱ ዛት። ወርቅ አክብረው፣ ወርቅህን ለተሻለ ኢንቨስትመንት አድርገው ብሎ ይመክረዋል። በጣም ጥሩ ምክር ነው። እሱም ተቀብሎ ይሄዳል ማለት ነው። ይሄ በሮዳን እና በማቶን መካከል ያለ ነው። አሁን ከዛ ቀጥሎ ዛሬ የምናወራው ደግሞ ደ ዎልስ ኦፍ ባቢሎን ወይም ደግሞ የባቢሎን ግንቦች ስለሚል ነው የምናወራው። አሁን ብዙዎቻችን ማለት ነው በህይወታችን በየቀኑ የምናገኘውን ነገር እያጠፋን በየቀኑ የምናገኘውን ነገር እየበተን በየቦታው እየጨፈርን ምናምን ማሳለፍ እንወዳለን። ለነገ እንዲህ እሆናለሁ፣ ነገ እንዲህ አይነት ነገር ያጋጥመኛል ምናምን ነው። ዊ ዶንት ኬር። አብዛኞቻችን እንደዛ ነው። ያንን ነገር እንዴት ማስተካከል እንችላለን? ሶ ዘ ዎልስ ኦፍ ባቢሎን ምንድን ነው የሚያወራው? በዛን ጊዜ ይላል አንድ ባንዛር የሚባል ሰው ነበረ። ያ ባንዛር የሚባለው ሰው ሽማግሌ ነው፣ አርጅቷል ምናምን እና የሆነ ጊዜ የባቢሎን ንጉስ ወታደሮቹን ይዞ ወደ ኢስት ይሄዳል። ኢላማይትስ ጋር
ጦርነት ፈልጎ ይሄዳል ኤክስፔዲሽን ነው ሲሄድ የአሲሪያን ንጉስ ጦሩን ሰብቆ ባቢሎንን ከተማዋ በጣም ውብና በጣም ሀብታም ከተማ ስለሆነች ሊዘርፍ ይመጣል ጦሩን ይዞ ማለት ሲመጣ ባቢሎኑ ግንብ አለ በጣም ትልቅ ግንብ አላቸው በብሮንዝ የተሰራ ግንብ አለ ያንን ግንብ የባቢሎንን ግንብ መስበር አልቻሉም በመሰላል ሊወጡ የሚሉትንም በቀስትም በኦይል ምናምን እየለቀቁ ሰዓት በማቃጠልም ምንም ሊያስደርሷቸው አልቻሉም ብዙ ሰው ግን እየቆሰለ እየሞተም ይሄ ገባሉ ደውስትና ከተማ ውስጥ ያለው ህዝብ ተሸብሯል ተረብሿል ምንድን ነው የሚሻለኝ ምናምን እያሉ እና በአንዛር ምን ይላል እኔ እኮ ልጄ ከንጉሱ ጋር ሂዷል አርጅቻለሁ ሚስቴር በደንብ አዳምጡ ይህን መልእክት አርጅቻለሁ ሚስቴ እኮ አርጅታለች ይዘርፉናል ይገሉናል ንብረታችን ይወስዱታል እህላችን ይወስዱታል ምናምን ይላል ወታደሩ የተከበርክ ነጋዴ ሆይ ተረጋጋ ምንም አይሆንም ይሄ ግንብ አልፎ ማንም አይመጣም በጣም ግንቡ ጠንካራ ነው ከዚህ አልፎ ስለማይመጡ ተረጋጋና ጠብቅ ሌሎችን ሰዎችም ወደኋላ ሆኑ ይላቸዋል ወደኋላ ይሄዳሉ ከዛ እንደገና the next day በጣም ብዙ ቀን ነው የቆዩት እንደዚህ አሲሪያንስ ይሞክራሉ ምንም ሊሆን አልቻለም እና በዚህን ጊዜ ማለት ወታደሮች ሴቶች ይመጣሉ አንዷ ሴት መጣ ልጅ ህፃን ልጅ ታቅፋ ይዛ ልጄን እናት ያለች ደካማ እናት አለች ወንድም አለኝ ምን ላድርግ ፈራሁኝ ምናምን ትላለች ኖ አትፍሪ ሂጂ ወታደሮች ሂጂ ኖ ጎ ባክ ሂጂና ለእናትሽ ንገሪያቸው ለወንድምሽም ንገሪው ለልጅሽም እንዲሁ ምንም አትሆኑ እናንተ ግን የሚመጣው ፍላጻ የቀስቱ ፍላጻ እንዳይመታችሁ ተጠንቀቁ መጠንቀቅ ነው ያለባችሁ ከዚህ አካባቢ ራቁ ይላቸዋል ወታደሩ አሁንም ባንዛር ኤቭሪዴይ ይመጣል የሆነች ስፖት አለችው እዛ እየተቀመጠ ይከታተላል ያለውን ነገር ቀስተኞቹ ምን እንደሚያደርጉ ከፍ ያለ ቦታ ላይ ሆኖ ይከታተላል አሁንም ስቲል ነርቨስ ነው በጣም ፈርቷል እና የአሲሪያን ወታደሮች በየቀኑ ይሞክራሉ በጣም ለብዙ ቀናት ነው ይህንን ነገር የሚከሩት መጨረሻ ላይ አልቻሉም መግባት አልቻሉም በጣም ብዙ ቀን ፈጀባቸው ኦልሞስት ወደ 3 ሳምንት በላይ ነው ፈጀባቸው 3 ሳምንት እና 5 ቀን ነው ፈጀባቸው መግባት ስላልቻሉ ስለዚህ ያው ማፈግፈግ ጀመሩ እና እንደው ምን ይላል አንደኛው ወታደር የተከበርክ ማን ነው አንቺ የተከበርሽ ሴት ወይ ህፃኑ ልጅ አንተ ህፃን ልጅ ወይ አይዞአችሁ ይሄንን ግንብ ይላል አሁን በደንብ አዳምጡ ይሄንን ግንብ ንግስት ሰሚራሚስ ንግስት ሰሚራሚስ የዛሬ 100 ዓመት ነው የገነባችው ተመልከቱ እንግዲህ የዛሬ 100 ዓመት የገነባችው ግንብ ነው ማንንም አልፎ እንዳይሄድ ብላ ነው የሰራችውና ማንንም ይሄው በ100 ዓመት ውስጥ ማንንም የባቢሎንን ግንብ አፍርሶ ታያቅ ፈርሶ ማያቅ ስለዚህ የሚያስፈራ ምንም ነገር የለም ተረጋጉ ይላቸዋል አሁን እዚህ ጋር በጣም ትልቁን መልእክት ላስመርላችሁ መቼ ነው ለኢመርጀንሲ ብላችሁ ገንዘብ ያስቀምጣችሁ የምታውቁት? መቼ ነው ግንብ ገምታችሁ የምታውቁት? ጤና ቢቃወስ ስራ ብታጡ ከስራ ብትባረሩ መቼ ነው ግንብ የገነባችሁት? ከናንተ አልፎ ቤተሰቦቻችሁን ፕሮቴክት የሚያደርግ ግንብ የገነባችሁት መቼ ነው? ራሳችሁ መጠየቅ አለባችሁ። 10% በየወሩ ወይ በየሳምንቱ በየሁለት ሳምንቱ ገቢ በመታገኝ ጊዜ 10% ክፈሉ ብያችኋለሁ 10% 5% ሴቭ ያደረጋችሁ ነው ወይ ለኢመርጀንሲ ብቻ ምንም ማጥነቁት 5% ሊሆን ይችላል 10% ሊሆን ይችላል ከመታገኝ ጭስ ተቀማጭ ሜዲካል ኢመርጀንሲ አለ ብዙ አይነት ኢመርጀንሲ አለ በጣም ሳታስቡት የሚደርስባችሁ ማለት ነው በሃርድ ወይ የምትማሩት በጣም በሃርድ ወይ ማለት ነው ግንቡን መቼ ነው የገነባችሁት ወይስ አሲሪያንስ የአሲሪያንስ የመጥተው ሲዋጉ የነበሩት ምድራቸው ቻሌንጆች ናቸው ፕሮብለምስ ናቸው መቼ ነው ራሳችሁን ያዘጋጃችሁት ከስራ ብትባረሩ የተሻለ ስራ የምታገኙበት መቼ ነው የምትሰሩት ስራ እንደማይጠቅማችሁ እንደማያወጣችሁ አውቃችሁ ሌላ ትምህርት የተማራችሁት መቼ ነው ሌላ ቢዝነስ ለመስራት ወይም ሌላ አይዲያ ለማፍለቅ መቼ ነው የተዘጋጃችሁት ቀናችሁ እንዴት ነው የምታሳልፉት ውሏችሁ እንዴት ነው ከማን ጋር ነው የምትውሉት ማን ነው ጓደኛችሁ ማን ነው የቢዝነስ አጋራችሁ? ማን ነው ጆሮአችሁን ከፍታችሁ የምታዳምጡት? ከማን ጋር ነው የምትበሉት የምትጠጡት? ግንቡን ምን ላይ ነው እየሰራችሁት ያለው? ግንቡ አሸዋ ላይ ነው የተሰራው? አሸዋ ላይ ነው የተሰራው ወይስ ስር የሰደደ እንዳይነቃነቅ ሆኖ ንግስት ሰሚራሚስ እንደሰራችሁ 100 ዓመትና ከዛ በላይ አልፎ ትውልድን
ፕሮቴክት የሚያደርግ ነው የሚታረፉ በየሰፈራቹ እንደዚህ አይነት ሰዎች አይታችሁ ይሆናል ጎበዝ የሆኑ ሰዎች ከራሳቸው አልፎ ለልጅ የሚተርፍ ነገር እንዴት መትከል እንደሚችሉ የሚያውቁ ስማርት ሰዎች አሉ በየሰፈራችን በየአገራችን ምንድን ነው ያደረጋችሁ ያላችሁ that's the point ሜሴጁ ምንድን ነው እዚህ ጋር አሁን አንተ ጦርነት መጣ ግንቡ ተከላከለ ማለት ነው no it's about you ስለ አንተ ስለ አንቺ ስለ እኔ ህይወት ነው የሚያወራው ይሄ መቼ ነው እኛ ከህይወታችን ያንን ግንብ ተክለ ያ ችግር ታግሎ አልችል ሲል ጥሎን እንዲሄድ ምናደርገው መቼ ነው ፐርሲስት ምናደርገው ፐርሲስት ለማድረግ ግን መገንባት አለብን ቀድመን ስለዚህ 10% ለራሳችሁ መክፈል እንዳለ ሆኖ 10% 5% ሊሆን ይችላል 3% ተጨማሪ ሳንቲም ያስቀምጣችሁ ነው ወይ that's the point ምክንያቱም ያጋጥማችሁን ዩኒቨር ነው ቀድማችሁ አንቲሲፔት ማድረግ የምትችሉት አዌርነስ ሲኖር ነው ኮንሺየስ ስትሆኑ yes you can understand ነገ ምን እንደሚመጣ ታውቁታላችሁ መጽሐፈ ምሳሌ ሁሌም ወደ አንድ ጥቅስ አለ መጽሐፈ ምሳሌ ምዕራፍ 20 ከቁጥር 4 ላይ ምን ይላል ከንቱ ሰው በክረምት ወይም በቅዝቃዜ አያርስም በመኸር ግን ይለምናል እሱም አያገኝም ይሄ የህይወት ለሰን የሃይማኖት ምናምን አይደል የህይወት ትምርት ነው ቁም ነገር ነው አንድ ሰው በህይወቱ የሚተገብረው ነገር ነው ኦ ብርድ ነው አሁን አላርስም ኖ አሁንማ ሴቭ ማላደርገው ኔትፍሊክስ ክፍያ አለብኝ አሁንማ እንደዚህ ማላደርገው ከጓደኞቼ ጋር እንዴት ብዬ ነው ሄጄ ሳልዝናና እንዴት ነው ሳልዝናና ደስተኛ ሳልሆን ለምንድን ነው ነገ ታዝኛለሽ ስለዚህ ፎከስ ማድረግ ያለባችሁ ነገር ላይ ፎከስ ማድረግ አለባችሁ በቃ ዋናው የዚህ ቻፕተር አላማ ምንድነው መቼ ነው ዝግጁነታችሁ ለህይወታችሁ ለእያንዳንዱ ነገር ማለት ዝግጁ ናችሁ ወይ ነው ጥያቄ ሳታስቡት ከኋላችሁ ጎርፉ ይደርሳል ከች ነው የሚለው ያኔ መደናበር ዝክራቁቱን የተኛ ንጉስ ሌሊት ወይ ምራቁቱን የተኛ ሰው ሌሊት ሌባ ሲመጣ ሱሪውን ፍለጋ ሱሪ የት ነው ያለው አቀብኝ አይነት ነገር ማለት እንደዛ መሆን የለበትም ከዛ በኋላ እነዛ የአሴሪያን ወታደሮች ከነ ንጉሳቸው ማፈግፈግ ጀመሩ ከሶስት ሳምንት ከአምስት ቀን በኋላ ሲሄዱ አቧራው ሲመለሱ አቧራው ሁሉ ይታያል ህዝቡም በባቢሎን ግቢ ውስጥ ያለው ህዝብ በሙሉ መጨፈር ጀመረ መደሰት ጀመረ ከየቤቱ እየወጣ ፌሽታ ጫጫታ ሆነ ደስታ ሆነ ይላል እናንተ የሆነ ችግር ገጥሟችሁ በጣም ኃይለኛ ቻሌንጅ ገጥሟችሁ እሱን ስትወጡት ያለፋችሁበትን ያን ሁሉ የቆሰላችሁትን እንትኑ ጦሮ የወጋችሁን የደማችሁትን በጣም ብዙ የለፋችሁበትን ነገር ሰው ኖት ሲያደርገው ድል ስታደርጉ ግን ውጤቱ ላይ ሰው መጥቶ ይደሰታል በዙሪያችሁ ያለው ሰው ምን ይሆን የሰውዬ ምን ይሆን ምናምን ሲሏችሁ የነበሩ ሰዎች መጨረሻ ላይ ግን ይረሱታል ያንን ያለፋችሁበት ፓዝ ማለት ነው ግን ግንቡን ከገነባችሁ ማለት ነው አትሊስት ፔኑን ይቀንሰዋል ቻሌንጁን ይቀንሰዋል ኮምፎርታብል ያደርጋችኋል ደስተኛ ያደርጋችኋል that's my point እንጂ ውላችሁን መርምሩ guys ሐሳባችሁን ቀረቤታችሁን ጓደኞቻችሁን look up የምታደርጓቸውን ሰዎች እንትና ለኔ inspiration ነው ብላችሁ መጀመሪያ inspiration የሚጀምረው ከራስ ነው እያንዳንዳችሁ የራሳችሁ personal legend መሆን አለባችሁ እያንዳንዳችሁ የራሳችሁ ጀግና መሆን አለባችሁ ምክንያቱም ያንዳንዱ ያለፋችሁበት ፓዝ ያንዳንዱ ያለፋችሁበት መንገድ ውጣ ውረድ የሚያሳየው የእናንተን ጥንካሬ ነው አንዳንድ ሰው painful የሆነ process ውስጥ አልፎ ራሱን appreciate ያደርግም you should ምክንያቱም appreciate ማድረግ ያለባችሁ በእንደዚህ አይነት situation ነው ለምን ያን ሁሉ ነገር አልፋችሁ ነው እዚህ የደረሳችሁት ያን ሁሉ ነገር አልፋችሁ ነው የተሻለ ደረጃ እየደረሳችሁ ያላችሁት ስለዚህ ራሳችሁን ማክበር ራሳችሁን መውደድ ከዛም አልፎ ራሳችሁን ፕሮቴክት ማድረግ አለባችሁ ያንን ለማድረግ ብዙ መንገድ አለ ኢንሹራንስ መግባት ትችላላችሁ ብዙ ኢንሹራንስ አለ መንገድ ይኖራል አጥንታችሁ ኢንሹራንስ መግባት ትችላላችሁ ለኢመርጀንሲ ፈንድ ሴቪንግ ማድረግ ትችላላችሁ ተጨማሪ ኢንቨስትመንት ማድረግ ትችላላችሁ ያንን ለማድረግ ብር የለኝም እኮ ምናምን ልትሉ ትችላላችሁ ብር የለኝም ልትሉ ትችላላችሁ ኦፍ ኮርስ ብር የላችሁ አርካድ ብር አልነበረው ከሚያገኛት ነገር ግን እየቆጠበ ከዛ ምን ማድረግ ጀመረ ያችን ማባዛት ጀመረ ከሰረ ግን ብሩ እዚህ ውስጥ ነው ያለው አይዲያ ነው ብር ማለት ብር እኮ ኢትስ ጀስት ኤ ሜቶድ ኦፍ
ترانزاكشن ነው አንድ ነገር ወደ አንድ ነገር የምትቀይሩበት ሚዲየም ነው እንጂ ሌላ ነገር አይደለም ኢትስ ጀስት አግሪመንት ድሮ ቤተሰቦቻችን አያት ቅድማያቶቻችን ባሞለጨው ነው የሚነግዱ የነበረው በወርቅ ይነገር ነበር በአንድ ጥራጥሬ ከበሌላ ጥራጥሬ እስከ ቅርብ ጊዜ ምንስና ቃልና ገጠር የገጠር ሰው እኮ ባቄላ አምጥቶ በአተር ቀይሮ ሄዳል ገበያ ላይ እኔ በተወልጄ ባደኩበት አካባቢ አቃለሁ ገበያ አምጥተው ባቄላ አምጥተው ማለት ነው በአተር ቀይሮ ሄዳል ባቄላ አምጥተው በቆሎ ቀይሮ ሊሄዱ ይችላል it depends based on their interest means agreement ነው ገንዘብ ማለት አይዲያ ግን አለ ወይ አይዲያ ግን አለ ወይ ያንን ገንዘብ ወዳንቺም ያመጣል ይመጣል ብለ ታምናለህ ወይ ከመጣ በኋላስ ምን አይነት ግንብ ገንብተሃል ራስን ፕሮቴክት ለማድረግ ምን አይነት ግንብ ገንብተሻል ያ ማለት ሁሉ ሰው ውጭ ተው ይያልኳችሁ አይደለም no i didn't say that ግን no ማውቅ ያለባችሁ ነገር አለ ሱም ማውቅ ያለባችሁ ነገር ምንድነው ሁሉ ጊዜም አልጋ ባልጋ አይደለም there is always storm አለ ከጸጥታው በኋላ even ከstorm በኋላ ደግሞ ጸጥታ አለ ሰላም አለ በሁለቱም ሳይድ በእኛ በሜትሮሎጂ ሳይንስ ሀሪኬን ታቃላችሁ አይደል ሲሽከረከር እናም ታያላችሁ ከሳተላይት ላይ ሆኖ ሲታይ መሃል ላይ አይን የአይወልም ይባላል የሀሪኬኑ አይወልም ይባላል probably the quietest part is sure በውጭ ያለው ደግሞ ከግድግዳው ውጭ ያለው ደግሞ በጣም ስትሮንግ የሆነ ጋስት ዊንድ ምናምን ያለው እሱ ነው ኳይቱ ግን ጸጥ ያለው እዛ ቦታ ላይ ነው ግን ስቲል ማዕበል አለ ማዕበል እንደሌለ እንዳታስቡ የሆነ ነገር ስታገኙ ሁሌ ደስታ ብቻ በቃ ምንም ነገር አይመጣብኝም ምናምን ብላችሁ እንዳታስቡ ግንብ መገንባት አለባችሁ ጠላት ከሩቅም ከቅርብም ይመጣል ከተለያየ ቦታ ያ ማለት ግን ሁሉን ነገር በአይነ ቁራኛ ዩ ሳይሆን ቅድመ ዝግጅት ያስፈልጋል መቼ ነው የተዘጋጃችሁት ነው ጥያቄ መቼ ነው የተዘጋጃችሁት ያንን መመርመር ያስፈልጋል እንደው እዚ ላይ ምን ይላል we cannot afford to be without adequate protection ይላል በቂ የሆነ ዝግጅት ማድረግ አለብን ራሳችንን ለመከላከል ከተለያዩ ነገሮች ለዛ ደግሞ ማለት the best way ከመታገኙት ገቢ የተወሰነ ሴቭ ማድረግ ትችላላችሁ የተወሰነ ነገር ሴቭ አርጋችሁ እሱ መጠቀም ትችላላችሁ እና የዛሬው ቻፕተር የሚያጠነጥነው በዚህ ላይ የሚያጠነጥነው fully protected ወይም ሙሉ በሙሉ ራስን መከላከል መቻል ቤተሰቦቻችንን መከላከል መቻል ምንም ነገር እንዳይገባብን ቀዳዳ እንዳይገባ ወይም ቀዳዳ ኑሮ የሆነ ነገር ገብቶ እንዳያምሰን እንዳያበላሽብን ቤተሰቦቻችንን ፕሮቴክት ማድረግ እንድንችል መሆን መቻል አለብን so የዛሬው ትምህርት የዛሬው ጨዋታችን ይሄ ነው አጭር ቻፕተር ነው the next chapter የሚሆነው the camel trader of babylon የሚል ይሆናል next week ምን እንገናኝበት ስለተከታተላችሁኝ አመሰግናለሁ አሁን guest ገብታችሁ እናም ጨዋታችን እንችላለን ማለት ነው thank you guys አመሰግናለሁ